ሰላም እንዴት ናችሁ? በኢትዮጵያ ኢንትራንስ ኤግዛም ቲፕስ ፓርት 1 ላይ ለኢንትራንስ ኤግዛም ስንዘጋጅ በቅድሚያ አንድ ራሳችንን ማዘጋጀት እንዳለብን፣ ሁለት ለጥናት መዘጋጀት እንዳለብን፣ ከዛም ሶስት ጥናት መጀመር እንዳለብንና ጭንቀታችንን መቀነስ እንዳለብን እንዲህም የምናደርገው እንዴት እንደሆነ በዝርዝር ፓርት 1 ላይ ተመልክተናል። አሁን በዚህ ፓርት 2 ጥናት ከጀመራችሁ በኋላ እና ፈተናውን ስትጀምሩ ምርጥ ውጤት ለማምጣት ማድረግ ያለባችሁ ነገሮች እንነጋገራለን። አንድ ባለፈው አመት ፈተናዎች መለማመድ። ያለፈው አመት ጥያቄዎችን መስራት ላይ በጣም ትኩረት መስጠት አለባችሁ። በተለይ እንደ ኢንትራንስ ኤግዛም ላሉ ሀገር አቀፍ ፈተናዎች ያለው ጥቅም እጅግ ብዙ ነው። ከአብዛኞቹ ስንመለከት አንድ እውነተኛው ፈተና ላይ ጥያቄዎች እንዴት እንደሚመጡ ታውቃላችሁ። ሁለት ፈተናው ምን ያህል ጊዜ ሊፈጅባችሁ እንደሚችል ታውቃላችሁ። ሶስት በየአመቱ የማይቀሩ ጥያቄዎችን ወይም የተለመዱ ጥያቄዎችን ለይታችሁ እንድታውቁ ይረዳችኋል። አራት የተለያዩ የፈተና አሰራር ዘዴዎችን ለመማር ይረዳል። አምስት ያው ክፍል ላይ በትኩረት ማጥናት እንዳለባችሁ እንድታውቁ ይረዳል። ያለፈው አመት ጥያቄዎች ላይ መለማመድ ካሉት በጣም ጠቃሚ ነገር አንዱ ደግሞ በፈተናው ሊካተቱ የሚችሉትን ርዕሶች እንድታውቁ ይረዳችኋል። አብዛኞቹ ሳብጀክቶች ብዙ ዩኒት ስላላቸው ባለፈው አመት ፈተና መለማመድ ፈተና ላይ የማይመጡ ዩኒቶች ላይ ጊዜ ከማባከን እንድትቆጠቡ ያደርጋችኋል ማለት ነው። ስለዚህ ክለሳችሁ ፈጣንና ውጤታማ እንዲሆን ያግዛል። ስለዚህ ያለፈው አመት ጥያቄዎችን ስትሰሩ ልክ አንድ ትምህርት እንደምታጠኑ አድርጋችሁ ጊዜ ሰጣችሁ በደንብ መስራት አለባችሁ። በመቀጠል ጠንካራ ጎናችሁ ማወቅ አለባችሁ። በመታጠኑበት ጊዜ ራሳችሁን ገምግሙ። ማለትም በየትኛው ቦታ ላይና ጊዜ ላይ ስታጠኑ በደንብ ትምህርቱን መቀበል እንደምትችሉ ለይታችሁ አውቁ። በዚህ ዙሪያ የጧት ጥናት ፕሮግራምና የማታ ጥናት ፕሮግራም ቪዲዮ ሰርቻለሁና ሊንኩን ከስር አስቀምጥላችኋለሁ። ገብታችሁት ሩ ያሆነ የጥናት ለምዳችሁን ያሳደጋችሁ ደካማ የሆናችሁበት የጥናት ለምድ አስወግዱ። ደካማ የጥናት ለምድ ስል ጥናት ጊዜ ስልክ መጠቀምን ያካትታል። ጠንካራ ጎናችሁን ግን በደንብ ማሳደግ ከቻላችሁ ኢንትራንስ ላይ ሰቃይ ውጤት ታመጣላችሁ። 3 ሙሉን ጥያቄ ማንበብ። ባለፉ ፈተናዎች ላይ ስትለማመዱ አብዛኛውን ጊዜ የቱ ጋር ስህተት እንደሚገባባችሁ በደንብ ትኩረት አድርጉ። አብዛኛውን ጊዜ ኢንትራንስ ላይ which one of the following is true ወይም the correct statement about እንደዚህ አይነት ፎርማት ያላቸው ጥያቄዎች ስለሚመጡ ባለፉ አመት ፈተናዎች በተለማመዳችሁ ቁጥር እነዚህን ፎርማቶች በደንብ እያወቃችሁ ትመጣላችሁ። ከማጥቆራችሁን በፊት እያንዳንዱ መልስ በአግባቡ አንብቡና ተረዱ። ፈተናን በደንብ በተቃረበ ጊዜ ያለፉ አመት ፈተናዎች ላይ ስትለማመዱ ልክ እንደ ዋናው ኢንትራንስ ፈተና በሰዓት ለመጨረስ ሞክሩ። አስቀድማችሁ ይህንን ማድረግ ከቻላችሁ ለኢንትራንስ ፈተና በሰዓት መጨረስ አይከብዳችሁም። 4 እረፍት መውሰድ። የማስታወስ ችሎታችሁና ትኩረት የማድረግ አቅማችሁ እንዲሻሻል እረፍት መውሰዳችሁ ምርጥ መንገድ ነው። እረፍት መውሰድ የተማራችሁትን ወይም ያጠናችሁትን በቀላሉ እንድታስታውሱ ይረዳችኋል። ለረጅም ጊዜ ስታጠኑ የድካም ስሜት ይሰማችኋልና የማጥናት ተነሳሽነታችሁ እንዲጠፋባችሁ ያደርጋል። ከፈተናው አንድ ቀን በፊትም ቀለል ያለ ክለሳና በደንብ እረፍት አድርጉ። ጭንቀትን የመቀነስ ዘዴያችሁንም በደንብ ቀጥሉበት። በፈተናው ዕለትም የተለመደው የዕለት ተዕለት ተግባራችሁን አድርጉ። በአጠቃላይ ኢንትራንስ ኤግዛም ላይ ጥሩ ውጤት ለማምጣት ከፓርት 1 እስከ ፓርት 2 ስምንት ነገሮችን ተመለከተ። አንድ ለፈተናው ከመዘጋጀታችን በፊት ራሳችንን ማዘጋጀት እንዳለብን፣ ሁለት ለጥናት በቂ ዝግጅት ማድረግ እንዳለብን፣ ሶስት ጥናት መጀመር፣ አራት በፈተናው ምክንያት ሊያጋጥመን የሚችለውን ጭንቀት መቀነስ እና ማስወገድ እንዳለብን፣ አምስት ባለፈው አመት ፈተናዎች ላይ መለማመድ እንዳለብን፣ ስድስት ጠንካራ ጎናችንን ለይታ ማወቅ እንዳለብን፣ 7 ባለፉ ፈተናዎች ሆነ ዋናው ፈተናዎችን ሰራ ሙሉ ጥያቄው ማንበብ እንዳለብንና 8 በቂ እረፍት መውሰድ እንዳለብን ተመልክተናል። ጎበዞች አሁን ሂዱና ሰቃይ ውጤት አምጡ።
በቀጣይ ቪዲዮ እንገናኝ ቻው